በአፋር አማራና ትግራይ በተፈጠረው ግጭት ለተጎዱ ሴቶች ድጋፍ የሚውል ገንዘብ መሰብሰቡን የሴቶችና ማህበራዊ ጉዳይ ሚኒስትር ይፋ አድርጓል። ሚኒስትሯ ዶክተር ኤርጎየ ተስፋዬ በተሰበሰበው ገንዘብ ርክክብ ስነ ስርዓት ላይ እንደተናገሩት ተቋማቸው ከተባበሩት መንግስታት ድርጅት ልማት ፕሮግራም ጋር እንደዚሁም ታላቁ ሩጫ በኢትዮጵያ በመቀናጀት የተሰበሰበው ገንዘብ ድጋፍ የንግድ ስራቸውን ያጡ ወገኖችን መልሶ ለማቋቋም ይውላል ብለዋል። በፊት የነበራቸውን ቢዝነስ እንደገና ተገንብቶ ህይወታቸው መደበኛ ሂደት ውስጥ መግባት እንዲችል ከራሳቸውም አልፈው ደግሞ ለቤተሰቦቻቸው ለኮሚኒቲያቸው ማገልገል እንዲችሉ የሚያስችል ትልቅ ኢኒሼቲቭ ነው። ይህንን ኢኒሼቲቭ ከዩኤንዲፒ እና ከታላቁ ሩጫ በኢትዮጵያ ጋር በጋራ በመሆን የእኛ ሚኒስቴር መስሪያ ቤት የሰራ ሲሆን በእነዚህ ሶስት ክልሎች ኮንፍሊክቱ ጉዳት የደረሰባቸውን ሴቶች ቢዝነስ እንደገና እንዲያገግም በማድረግ ትሬኒንግ በመስጠት ቀጥታ ሲድ መኒው እጃቸው ላይ እንዲደርስ በማድረግ እንግዲህ ንግዳቸውን እንደገና እንዲቋቋሙ ወደ ንግድ እንዲገቡ የሚያስችል ነው። የዲያስፖራ ትረስት ፈንድም ጭምር የተሳተፈበት ይህ የገንዘብ ድጋፍ አጠቃላይ 388,000 ዶላር ገደማ ነው። ይህ በኢትዮጵያ ብር ሲሰላም ወደ 23 ሚሊዮን ገደማ ይሆናልም ተብሏል። ሚኒስትሯ እንደተናገሩት መሰል ድጋፉን የማሰባሰብ ስራም በቀጣይ 6 ወራት በማጠናከር ይቀጥላል ብለዋል። ወደ 400,000 ዶላር ማሰባሰብ ተችሏል። ይሄ እንግዲህ ለ6 ወር ባደረግነው እንቅስቃሴ ነው። በዚህም ተሳትፎ ያደረጉ የተለያዩ ድጋፍ ሰጪ አካላት አሉ፣ ዶነርስ አሉ። እነዚህም በራሴም በተጠቃሚ ሴቶች ስምም ከልብ ማመስገን እፈልጋለሁ። በቀጣይ ደግሞ በሚቀጥሉት ካምፔኑ ይቀጥላል። በሚቀጥሉት 6 ወራት ደግሞ እንደዚሁ እያልን ቁጥራቸውን እየጨመርን ነው መሄድ የምንፈልገው። በገቢ ማሰባሰቡ የጃፓን መንግስትና ግብረሰናይ ድርጅቶች እንደዚሁም በጎ ፈቃደኞች የተሳተፉ ሲሆን በጦርነቱና በግጭቶች የተጎዱ ሴቶች አማራጭ የድጋፍ መስመሮችን በመጠቀም ልንደርስላቸው ይገባል ሲሉም የሴቶችና ማህበራዊ ጉዳይ ሚኒስትሯ አሳስበዋል። በ1000 ሴቶች እንጀምራለን። ከዛ በኋላ በአነስተኛና መካከለኛ ንግድ ላይ ተሰማርተው የነበሩት ንብረታቸውን ያጡትን ያንን በመደገፍ ስልጠናዎች እንዲወስዱ ተጨማሪ ስልጠናዎችም እንዲወስዱ አድርገን ለአንድ ጊዜ ብቻ ሰርተን የምንወጣው ሳይሆን እስከ መጨረሻው እስከሚቋቋሙ ድረስ አብረናቸው የምንዘልቅ መሆኑን ለማመልከት ነው። ክራይቴሪያ ተዘጋጅቶ እነዚህ ተጠቃሚ ሊሆኑ የሚችሉ ሴቶች በቢሮዎቻችን አማካይነት ተመርጠው ነው ወደ ስራ እንዲገቡ የሚደረገው። በግጭት ወቅትም የበለጠ የሚጎዱት ህጻናትና ሴቶች መሆናቸው ይታወቃል። ስለሆነም ስንረዳቸው ጉዳታቸውን ለማቅለል አንድ እርምጃ ነውና ወደፊትም ድጋፍ እንዲደረግላቸውም ጠይቀዋል።